ሰላም እንደምናችሁ ሰላማችሁ ይብዛ እንዴት ናችሁ እግዚአብሔር እየተመሰገነ ይሁን ዛሬ ያው ሩሱ ላይ እንዳያችሁት ምናልባት አገልጋዮችን ወይ ለመንቀፍ ወይንም በእነሱ ላይ ያልሆነ ነገር ለመናገር አይደለም ብቅ ያልኩት አገልጋዮችን አከብራለሁ እኔም አገልጋይ ነኝ እግዚአብሔር በሰጠኝ አቅም ሁሉ ጌታን አገለግለዋለሁ በታማኝነት በዚህ ውስጥ ግን ደካማ ፓርት አለኝ ደካማ ክፍል አለኝ ገና ብርቱ ክፍል አለኝ ብርቱ ክፍሌን እያጠናከርኩ ደግሞ ጥሩ ያልሆነውን ፓርቴን እያሻሻልኩ ጌታን ለማገልገል እየሞከርኩ ያለው ታናሽ አገልጋይ ነኝ በተረፈ እነዚህን አገልጋዮች ስናገር ከነሱ አገልጋዮች በልጬ ወይም ከነሱ የተሻልኩ ሆኜ ሳይሆን በቀንነት እንድትሰሙኝ ፈልጋለሁ እንደ አንድ እንደ ቤተ ክርስቲያን ብልት የቤተ ክርስቲያን አካል ሁላችንም ነን እያንዳንዳችን ደግሞ የተለያየ ብልቶች ነን ማለት አንዱ እጅ ነው አንዱ እግር ነው አንዱ አይን ነው አንዱ አፍንጫ ነው እንግዲህ በዚህም በሉ በዛ የጌታን መንግስት እስካገለገልን ድረስ እያንዳንዳችን ብልቶች ነን ብልቶች ደግሞ አንዳንድ ይደክማሉ አሁን ለምሳሌ ያህል አይናችሁ ሁሉ ጊዜ እንዳ አይኖርም አንድ ቀን ይታመማል ህክምና ይወስዳችሁ ታሳክሙታላችሁ እያንዳንዱ አካላችሁ የሚታመምበት ጊዜ አለ ሲታመም ቆርጣችሁ አትጥሉትም ሄዳችሁ ህክምና የተሻለ ሆኖ የሚመጣበትን መንገድ ትፈልጋላችሁ ዋጋ ከፍላችሁ ማለት ነው የሚገርመው ግን አይን ቢታመም አይን ብቻውን ተነቅሎ አይድም እግርም አብሮ ሄዳል እጅም አብሮ ሄዳል መላ አካል ሄዶ አይንን ለማሳከም አይን ሊታከምበት ያለበት ሆስፒታል ይሄዳል እና ልክ እንደዛ መሆን አለብን እኛ የክርስቶስ አካል ነን የክርስቶስ አካል ነን ካልን ደግሞ እያንዳንዳችን ብልት ነን ካልን የአንዱ መታመም የሌላችን መታመም የአንዱ መጎዳት የእኛ መጎዳት መሆኑን ማወቅ አለብን ስለዚህ የትኛውም ትልቅ አገልጋይ በሉት የፈለገ ስም ስጦት እርግጠኛ ሁኑ ብርቱ ፓርት እንዳለው ደካማ ፓርት አለው ደካማ ፓርቱን ማወቁ ጥሩ ነው አንዳንድ የድካማችንን ማወቃችን ጥቅሞ ምንድን ነው በዛ ድካማችን እንዳንቀጥል እንድናሻሽል ተሻሽለን ደግሞ ነገ የተሻለ ነገር ከእኛ እንዲወጣ ያደርጋል ይጠቅማል ብዬ አስባለሁ ስለዚህ ዛሬም ይሄን የምናገረው ነገር ምናልባት ደካማ ፓርታችን ነው ብዬ አስባለሁ ለብዙዎቻችን አገልጋዮች ለተባልን ማለት ነው ሌላውን መርዳት ላይ ሌላውን ማገዝ ላይ ከራስ ወጥቶ ሌሎች የተቸገሩት ሰዎች ጋር የመድረስ አቅማችን በጣም የላላ ነው ይሄንን አገልግሎት ከጀመርኩ እኔ አንዳንድ ጊዜ የሚሚሻ ታቋታላችሁ አላችሁ እንደገና ሀብትሻ ሌሎችም ሚዲያ ላይ ያሉ አብሮኝ የሚያገለግሉ ሰዎች አሉ በጣም እግዚአብሔር የረዳቸው እግዚአብሔር የባረካቸው ከእነሱ ጋር አንዲሁ ላግዛቸው በሚል ሚዲያ ላይ ወጣለው ሰዎች ሲታመሙ ሰዎች ሲቸገሩ እነሱን ለመርዳት አንዳንድ ጊዜ ሰዎችን ኢንከሬጅ ለማድረግ እኔ ውስጥ ያሉ ሰዎች እነዛን ሰዎች እንዲረዱ እንዲሰጡ አስተዋጽኦ እያደረግኩ ነው ያ ምንድን ነው አንዳንድ ጊዜ በገንዘባችን ሊረዳ ያለ ሰው ካለ ነፃ ሊወጣ ያለ ሰው ካለ የተወሰነች ብር ብንሰጠው አንሞትም ምናልባት አንድ ቦታ ለመዝናናት ብትሄዱ እዚህ ሀገር ቲሞርተን ወይንም ስታርባክስ ብትሄዱ ወይ የሆነ ቦታ ብትሄዱ በአንድ ጊዜ ውስጥ ወይ 30 40 50 ብር ታወጣላችሁ እና ያንን ለጊዜው ለአንድ ቀን የምንዝናናበትን ትተነው 30 40 50 ብሩን ልንዲ ለተቸገሩ ሰዎች ብንሰጥ ጥሩ ነው ብዬ ስለማምን ነው ብዙ ጊዜ በሚዲያ ሰዎችን እየጋበዝኩ እንዲሰጡ ሰዎችን ኤንካሬጅ በጣም በጣምም አስፈላጊ ነው አሁን አሁን ደግሞ ሳይ በጣም ብዙ የታመሙ የተቸገሩ ሰዎች እየመጡ ነው እና በጣም ያሳዝናል እኔ አምናለሁ በፈውስ እግዚአብሔር መለኮታዊ ፈውስ መለኮታዊ ጣልቃ ግብነት እንደሚያደርግ አውቃለሁ ሁሉንም ደግሞ ይፈውሳል ብዬም አላምንም ሁሉም ይፈወሳል ብላችሁ ካመናችሁ ነቢያትም ሁኑ ሐዋርያት ሁኑ የተቀባችም ሁኑ ሁሉ ይፈወሳል ብላችሁ የምታምኑ ከሆነ ልታሳዩኝ ትችላላችሁ ሁላችንም ቤተክርስቲያን የመጡ ሰዎች ሁሉ አይፈወሱም አንዳንዶች ይሞታሉ ይሄ ምንም አይደለም ታሞ የሚቀጥሉም አሉ እንዳልኳችሁ ደግሞ የሚፈወሱም አሉ አንዳንድ ጊዜ ሰፋ ብሎ ማሰብ ጥሩ ነው እንደዚህ የሚታመሙ ሰዎች በተለይ አሁን ለእርዳታ የሚቀርቡ ሰዎች ሁሉም ቦታ ሄደው ሞክረው ሲያቀታቸው ነው ወደ እርዳታ የሚመጡት ማንም ሰው እግዚአብሔር ቢፈውሰው ራሱን ሚዲያ ላይ አውጥቶ ለልመና ራሱን አያጋልጥም መጀመሪያ መፈወስ የሚፈልገው የእግዚአብሔር እጅ እንዲፈውሰው ነው የሚፈልገው ስለዚህ አንዳንድ ጊዜ አንዳንድ ሰዎች አስተያየት ስለሚሰጡ ነው እና እርዳታ ሲሰበሰብ እንትናጋሄድም እንትናጋሄዱ አይጸለይለትም ይላሉ እነዚህ ሰዎች ሁሉ ቦታ ሄደዋል ተጸሌውላቸዋል። ግን አልዳኑ ካልዳኑ ታዲያ ይሙቱ ሌላ ዘዴ ካለ ሌላ እግዚአብሔር የሚመጣበት መንገድ ካለው ያንን መንገድ መጠቀም አለብን ብዬ ያስባሉ ስለዚህ ከቻላችሁ እንዲህ ነቢያቶች ምናምን ትልልቅ አገልጋይነን የሚሉ ሰዎች የሚሉ የሚለውን ይቅርታ አርጉልኝ የሆናችሁ ሰዎች በምትችሉት መጠን የታመሙ ሰዎች ካሉ መጸለይ ካለባቸው ሆስፒታል ሄዳችሁ ያሉበት ቦታ ሄዳችሁ ጸልዩላቸው ጸልያችሁ ደግሞ እነዚህ ሰዎች ካለባቸው በሽታ መዳን ካልቻሉ ደግሞ ሊድኑበት የሚችሉትን ነገር ማመቻቸት አለብን ምናሉ በዛው እግዚአብሔር ባርክ ማለት የምፈልገው የሆናታን አክሊሉ በዚህ በጣም ጥሩ እየሰራ ነው የታመሙ ሰዎች ጋር እየሄደ ሰዎች እንዲረዱ እያደረገ ነው እሱም ይጸልያል ከዚህ በፊት ሲጸልየው ሰዎች ሲፈወሱ አይቻለው ግን እንደገና ደግሞ ህክምናም ደግሞ እንዲሄዱ ደግሞ ሰዎች ኢንከሬ ሲያደርግ ያለውን ሲሰጥ ሌሎች ደግሞ እንዲሰጡ ሲገፋፋ አያለው በቅርብ በተለይ የታመመች የታመመ ወንጌላዊ አገልጋይ ሰው ገብቶ የሚያስለቅስ ቪዲዮ ልኮ ብዙዎች ኢንካሬጅ ሆነው ከተጠበቀው በላይ እንደውም ጎፈንድሜ እንደተሰበሰበ አይቻሉ እና እንዲህ አይነት ነገር ቢኖር አገልጋዮች ሁላችሁም በተለያየ ቦታ የምታገለግሉ ቤተክርስቲያን ያላችሁ እንዲህ አይነት ነገር ስሰሙ ብትተባበሩ አሁን አንድ ወንጌላዊ ያለ ሰሞኑን እየሰበሰብን ያለ የተወሰነ ብር የጎደለው እስከ 23 ሺ ብር መሰብሰብ ተችሏል ከ23 ሺ ብር በላይ አሁን ወደ 7 ሺ ብር ያስፈልገዋል ወይንም ወደ 6 አካባቢ ያስፈልገዋል 6 ዶላር እና ይሄ እንግዲህ ወንጌላዊ ብዙ ዘመኑን ሲያገለግል ለ20 ዓመት ሲያገለግል የነበረ ነው አቅም የለውም ጉልበት የለውም ደሞዙ አደለም ለመታከም ልጆቹን እንኳን ለማኖር የሚበቃው ገንዘብ አይደለም ያሉ ልጆቹ የሚያሳዝኑ አምስት ልጆች አሉት እና በጣም ያሳዝናል ይሄን ሰው መርዳት አለብን ምክንያቱም ወደ 6 ዶላር ጎሎታል እንዲህ አይነት አብያተ ክርስቲያናት አሜሪካም ያላችሁ ካናዳም ያላችሁ የተለያየ ቦታ ያላችሁ ፕሊስ እነዚህን ሰዎች ለመርዳት ጊዜያችሁን እንትን ገንዘባችሁን ብታወጡ ብትረዷቸው ብታግዛቸው እነዚህ ቤተሰቦች ነገ ታክመው ቢድኑ አካሉን ያገዛችሁት ምናልባት ይሄ ሰው እናንተ ቤተ ክርስቲያን ሆን ይችላል ግን የእናንተ የቤተ ክርስቲያን አካል ነው ብልት ነው ስለዚህ ይህን ሰው መርዳታችሁ ቤተ ክርስቲያን እንደረዳችሁ ክርስቶስ እንደረዳችሁ ነው የሚቆጠረው ታምሜ መጭጠይቃችሁኝ ታርዥ መቻ ለበሳችሁኝ ተጠመቼ መቻ ጠጣችሁኝ ባለ ጊዜ እንዲ አይተንህ መቻ መች ዝም የተለያየ ነገር ሲሉት ነው ከነዚህ ከታናናሾቹ ለአንዱ ስላላደረጋችሁ ለእኔ አላደረጋችሁም ከነዚህ ከታናናሾች ደግሞ ለእኔ ስላረጋችሁ ለእነሱ ስላደረጋችሁ ለእኔ አርጋችኋል ነው ያለው አድር መጨረሻ ላይ ስለዚህ ይሄ መንግስተ ሰማያት የሚያደርስ እግዚአብሔር ዘንድ ምስክርነት የሚያሰጠው አገልግሎት ነው ሌላውን መርዳት የተቸገረውን ማገዝ በምትችሉት መጠን እንዲህ አይነት ችግር ላለባቸው ሰዎች እንድትደርሱ በተለይ ትልልቅ ቤተክርስቲያን ላላችሁ ሰዎች የምትረዱ እንዳላቸው አውቃለሁ እግዚአብሔር ባርካችሁ ስለምትረዱት ሌሎቻችሁ ማለት ነቢይ ዮናታን በቅርቡ ስላደረገው ነው ሌሎች የምትረዱ ትኖራላችሁ ብዬ አስባለሁ ግን ሞር በዚህ ነገር ላይ ብትሰሩ እንዲህ አይነት ሰዎች ሲኖር ብታስተባብሩ ኢትዮጵያ ውስጥ ብዙ ሊረዱ ሊያግዙ የሚችሉ የእናንተን ድምፅ የሚፈልጉ ምክንያቱም እናንተ ብዙ ታዋቂ ናችሁ ከጀርባችሁ ብዙ ሺህ ሰው አለ ስለዚህ እናንተ ወጥታችሁ ይህን እርዱት ብትሉ እርግጠኛ ሁኑ ብዙዎች ከእናንተ ተከትለው ይረዳሉ ብያምናሉ ባለፈው እንዳልኳችሁ ነቢ ዮናታን ወይንም አገልጋይ ዮናታን ተናግሮ እርዱ ባለ ጊዜ ሰዎች ሁሉ ሆ ብለው ተነሱ በኢትዮጵያ በጣም ብዙ ብር እንደተሰበሰበ ሰምቻሉ እዚህም ጥሩ ተሰብስቧል አያችሁ እነዚህ አይነት ከኋላቸው ብዙ ሰው ያላቸው ሰዎች በሆነ ነገር ላይ አስተያየት ሲሰጡ ወይንም አድርጉ በሚሉበት ሰዓት ብዙዎች ያንን ነገር ለማድረግ ይነሳሉ ስለዚህ በምትችሉት መጠን ከኋላችሁ ትልልቅ አገልጋዮች ብዙ ህዝብ ያላችሁ አገልጋዮች እንዲህ አይነት ነገር ስታዩ ልባችሁ አይጨክን እና ግቡና እርዱ እርዱ ብቻ ሳይሆን አጠገባችሁ ያሉትን ምመኖቻችሁን አስተባብራችሁ እንዲረዱ ከሰዎች ጎን እንዲቆሙ ብታደርጉ በጣም ደስ ይለኛል አሁንም አሁን በቅርብ በሚሴንጀሬ ላይ የመጣልኝ መልእክት አለ አንዲት ቤሩት ያለች በካንሰር የተያዘች የጡት ካንሰር ይዟት የቁጦር ካንሰሩ መጀመሪያ ተሽሏት እንደገና መልሶ ስፕሪድ አድርጎ በሰውነቷ ሁሉ እንደተሰራጭ በጣም አስቸጋሪ ሁኔታ ላይ እንዳለች ሰምቻ አለሁ እና እቺ ሴት ወደ ኢትዮጵያ መሄድ አለባት እና ወደ ኢትዮጵያ እንድትሄድ አሁን ወደ ሀያ ሺህ ብር ነው የተጠየቀ ሀያ ሺህ ዶላር ነው የተጠየቀ የተሰበሰበው እስካሁን ሶስት ሺህ ምናምን ነው ዶላር ነው አንድ ታዋቂ ሰው ወይንም ብዙ ሰው ያለው ምመን ያለው ሰው እንደው ገብቶ ለዚቺ ሴት እርዱ ቢል እርግጠኛ ሁኑ በጣም ብዙ ሰዎች ለመርዳት አቅም ይኖራቸዋል ለመርዳት እጆቻቸው ይዘረጋል ብያምናለሁ እና በጣም የምታሳዝናት ፎቶ አደርሶኛ እንደገና ደግሞ ማድረግ ያለባችሁን አድርጉ የሚል ነው መልክት ወደ እኔ መጣውና የምችለውን አደርጋለሁ ሁሉ ጊዜ የምንችለውን እያደረግን ነው ሁላችን ግን ብንተባበር እርግጠኛ ሁኑ ብዙ ጊዜ አይፈጅብንም እና ብዙ ጊዜ ሳይ 230 ሰው ነው ዶኔት የሚያደረገው ጎፈንድሚ 234300 ሰው እንደዛ ነው በነዛ ሰዎች ነው ያሁሉ ብር የሚሰበሰቡ ሁላችን ብንሰጥ አስቡን ፌስቡክ የምሰሙ የተለያየ ነገር የምታደርጉ ብዙ እኳ አይደለም አንዳንዶቻችሁ 20 ብር 30 ብር ብሰጡ 1000 ሰው ቢሰጥ በቀላሉ ያንን ችግር ልናቃልለው እንችላለን እና ያለንን እንስጥ 20 ብርም ብር ብርም 40 ብርም ቢሆን ገንዘብ ነው ተጠራቅሞ ብዙ ይሆናል አንዳንድ ጊዜ ያለውና አርባ ብር ሀያ ብር ሰላሳ ብር የሚረዱ ሰዎች አስር ብር እንኳን የሚረዱ ሰዎች ገጥመውኛል እና ጥሩ ነው አያችሁ የብሩ ማነስና መብለጥ አይደለም እነዛ ሁሉ ብሮች ተጠራቅመው መጨረሻ ላይ ትልቅ ይሆናሉ ስለዚህ በጣም ጀነረሶች በጣም ብዙ ብር የምትለግሱትን እግዚአብሔር ይባርካችሁ እና በጥቂቱ የምትባርኩ እግዚአብሔር ይባርካችሁ ስለዚህ ይሄን የገባውበት ምክንያት ይሄን ለማለት ነው ፕሊዝ አገልጋዮች በተለያየ ቦታ የምታገለግሉ ብዙ ተከታዮች ያሏችሁ እንዲህ አይነት ችግር ስትሰሙ አንደኛ እንዲህ አድርጉ ከቻላችሁ ሂዱና ጸልዩላቸው በእናንተ ሚድኑ ከሆነ እኔ ገንዘብ የግድ መውጣት አለበት ብዬ አላምንም ስለዚህ ያሉበት ቦታ ሄዳችሁ ጸልዩላቸው ጸልያችሁላቸው የማይፈወሱ ከሆነ ደግሞ እግዚአብሔር መንገዱ ብዙ ነውና በሐኪም የሚፈውሳቸው ከሆነ ለእነዚህ ሰዎች በህክምና ለሚድኑበት ነገር የገቢ ማሰባሰብ ብታደርጉላቸው ሰዎችን ኢንከሬጅ ብታደርጉ ጥሩ ነው ይሄን ማድረጋችሁ ክብራችሁን አይቀንስም አይ በቃ እሱ ጸልዮ አያድንም እና በገንዘብ ነው የሚያምነው አገልግሎቱ ዝም ብሎ ነው ይሉኛል ብላችሁ በዛ ምክንያት አይ እኔ ገንዘብ አልሰጥም ከፈለገ ጌታ ይፈውሳት ወደሚል ነገር ከመጣን ይሄ ኃላፊነት የጎደለው ሰው አነጋገር ነው ብዬ ነው የማም ነው እና ፕሊዝ ይህን መልክቴን አገልጋዮች እንዲደርሳቸው አድርጉልኝ በምትችሉት መጠን እንዲህ አይነት ትክክለኛ የሆኑ ሰዎች በተለይ ፌስቡክ ላይ ፖስት ስናደር ዶኔት አርጉ ወይም ጎፈንድሚ ተቋቁሞ እርዱ ስንል እጆቻችሁ ቢዘረጋ ባትሰለችሁ በጣም ደስ ይለኛል በዚህ ነገር ደግሞ እየተጋችሁ ያላችሁ እየለፋችሁ ያላችሁ ብዙ ሰዎች አላችሁ እንደ አንዳንድ ጊዜ ሚሜ እንደገና አብትሻ ሌሎችንም ምህረት የተለያዩ ሰዎችን እጠቅሳሉ ብዙ ጊዜ እና አባይ ብዙ አሉ እና በጣም ለዚህ ነገር የተሰጡ ሰዎች ኤደን ኢትዮጵያ ያለችው ኤደን ኤደን ቤሩት ያለችው እንደገና ደግሞ ራሄል በቃ ብዙ አሉ እዚህ እያገለገሉን ያለ እና እግዚአብሔር ይባርካችሁ በእውነት ለእነዚህ ሰዎች እየደረሳችሁ ስላላችሁ እና ሌሎቻችሁም በእንዲህ አይነት በጎ ፈቃድ ላይ የተሰማራችሁ ፕሮቴስታንት ፕሮቴስታንት የሆናችሁ ብቻ አይደለም ኦርቶዶክስ የተለያየ ሃይማኖት እንኳን የሌላችሁ ሙስሊሞችም ሁኑ ለሰው የምደርሱ ሰዎች እግዚአብሔር ይባርካችሁ ምክንያቱም በምድር ላይ ለሰው የተሰጠው ሰው እግዚአብሔር በምድር ላይ ለእኔ የሰጠኝ እናንተን እውነት ነው እግዚአብሔር ከሁሉ ይበልጣል ለሁሉ ሀሳብ እግዚአብሔር ነው አንድ ነገር ግን እርግጠኛ ሆኑ እግዚአብሔር በሰዎች ውስጥ ሆኖ ነው የሚሰራው በእኔ ውስጥ በደጋግ ሰዎች ውስጥ ለእሱ በተመቹት ሰዎች ውስጥ ሆኖ ነው የሚሰራው ስለዚህ በምትችሉት መጠን ለሆነ ሰው ስታደርጉ ለእግዚአብሔር እንዳደረጋችሁ እያሰባችሁ አድርጉ እንደዚህ ካደረግን እርግጠኛ ሆኑ በጣም ብዙ ትልልቅ ስራዎች መስራት እንችላለን እግዚአብሔር ባርካችሁ ስለሰማችሁኝ አመሰግናለሁ በጣም አጭር መልእክት ነው ሰፋ ያላረኩት ወይም ቪዲዮ አርጌ ላቀርበው ፈልጌ ነበረ ኢሶኬ እና ለሁሉ ይደርሳል ብዬ አስባለሁ እግዚአብሔር ባርካችሁ መልካም ቀን ባይ